آهات من فقیت نکا با تای مردم مملکه میدم رال موالد بید آیاز چلو یهون کلو بفت عریم مامنالو گمالینم مسرالو آهات من فقیت نکا با تای مردم مملکه میدم رال موالد بید آیاز چلو یهون کلو صحفی بینیام ایتانه አምባቢ ያሬድ ወልደ ማርያም ሃይማኖታችን በአማኙ ህብረተሰብ የገዘፈ ምዕራፍ ላይ ቦታዎች እየሰፊ ቢሆንም የተለያዩ የውስጥና የውጭ ተግዳሮቶች እየናጡት እንዳመሰቀሉት የሚታይ ያደባባይ ምስጢራችን ነው። የእምነቱን ዶግማ ሳይቀር ከምን ፍቅና አስካፈንጋጭነት ተዘርዝረው የማያልቁ ተግዳሮቶች በተደጋጋሚ እየገጠሙት ሳለ በጣም በሚያስደንቅ ሁኔታና ተአምር ሊባል በሚችል መልኩ ዘመናትን ተሻግሮ ዛሬ ላይ እንደደረሰ የሚታይ እውነታ ሆኖ እናገኛለን። ለፋያለው ቆዳ ከበሮ ይሆናል እንዲሉ የዛሬ አጀንዳቸውን እንደ ኮሮና ቫይረስ ዓለም አቀፋዊ ካደረጉትና እንደ አሸን ከፈሉት የሐሳዊ ነቢያት ቀልድና ፉከራ ለጊዜው ወደ ጎን ዞር በማለት የጥናት ዘገባዎችን በማማከለ መልኩ ለመነጋገር ማሰቤ አዋጭነቱ ስለማያጠያይቅ እኔም ትኩረቴን ወዳደረኩበት ጽሑፍ ያልፋለሁ። አማኙ በሙሉ በሚባል መልኩ ዛሬ ላይ በጅምላ ከሚፈተኑበት በኮሮና ፊት መቆማቸውን ልብ ይሏል። አሸናፊ ማን ነው የሚለውን ጉልጭ አልፋ ሙግት ወደ ጎን ተወጥ በማድረግ አሁንም ተአምራዊ ፎስ ወይስ ሳይንሳዊ ህክምና የሚለውን ሐሳብ ብቻ በማንሳትና በሱሱ በማሰላሰል አብረን ጥቂት ጊዜ እንድንቆይ ለዛሬ ይህን ጉዳይ መርጫለሁና አብራችሁኝ አስቀምጡ። ወደፊት ግን እግዚአብሔር ጊዜ ከሰጠን መጠነ ሰፊ ዳሰሳ ለማድረግ ቃል ገባለሁ። እንደ አማኝ ህብረተሰብ ከኛ ምን ይተበቀብናል? ራስን ወደ ሰየምኩበት ወደ ዋናው ሐሳቤ በማለፍ ነገሬን ያጎለበትኩ ወደ መቋጫዬ ላዝም። በመጀመሪያ አንድ ከአፋር ህብረተሰብ የተዋስኩትን ቃል አንሳ። እንዲህ ነበባል ያ አላህ ምን ማያ ላ ከነሂ እንረቆ ሮዮዮ የአባባል የአፋርኛ አባባል ሲሆን ትርጉሙም እንደወረደ በአማርኛ ሲተረጎም በፈጣሪም ማምናለው ግመሌንም ማስራለው የሚለውን ትርጉም ያስገኝልናል። ነገሩ እንዲህ ነው። ሁለት በፈጣሪ የሚያምኑ ወዳጆች መንገድ በመጀመር ብዙ ከተጓዙ በኋላ ቀኑ ስለመሸ በአቅራቢያው ወደ ነበረ አንድ ትንሽ መንደር ተጠግተው የእግዚአብሔር እንግዳ መሆናቸውን በመናገር እንዲያሳድሯቸው ይጠይቃሉ። እንዲህ እንደሆኑ የቆቅ ኑሮ ባልተለመደበት በደጉ ዘመን ሁሉ እንግዳን እንደ እግዚአብሔር መልአክ ማየቱ የተለመደ ስለነበር የቤቱን ባለቤቶች እነዛን ሁለት የእግዚአብሔር እንግዶች በደስታ ተቀብለው ሊያሳድሯቸው ይስማማሉ። በዛን ጊዜ ነበር አንደኛው አማኝ ግመሉን በር ላይ እንደተወ ወደ ውስጥ የዘለቀው። ሁለተኛው አማኝ ግን ግመሉን በጥንቃቄ አስሮ ሲያበቃ ነበር ወደ ውስጥ የገባውን ጓደኛውን የተቀላቀለው። እናም ሌሊታቸውን በሰላም አድረው ጎህ እንደቀደደ በማለዳው ወደ ውጭ በመውጣት አይኖቻቸውን ማታ ላይ ወደ ተዋቸው ግመሎቻቸው ሲያማትሩ የመጀመሪያው ሰው የነበረውና ታስሮ ያደረው ግመል እንደ ታሰረ ተተው ተሄዱበት ቦታ ቆሞ ሲያገኙት ሁለተኛና ያልተሰረውን ግመል ግን በዚያ ስላል ነበር በመደናገጥ ፈለጋቸውን ተያያዙት። ቀኑ ቢረፍቅም ሊያገኙት ባለመቻላቸው እያዘኑ ሳለ ግመሉ የጠፋበት ሰው ድንገት ወደ ወዳጁ ዞር በማለት
እንዴት ማታ ግመልህን አሰርከው? በእግዚአብሔር አታምንም ማለት ነው? በማለት ይጠይቀዋል። ያን ጊዜ ነው ግመሉን አስሮ ያደረው ወደ ወዳጁ ዞር በማለት ያ አላህ ምን ማያ ላከን ሄን ረኮብ ረዮዮ ብሎ የመለሰለት። ፍቹም ከላይ እንደጠቀስኩት በፈጣሪም ማምናለሁ ግመሌንም አስራለሁ ማለቱ ነበር። ይህንን ሳስብ አንድ ጥያቄ በውስጥ የማጫሩ አልቀረም። ይኸውም ስንቶቻችንን እግዚአብሔርን ብቻ አምነን በተጠጋናቸው ሰዎች ሕይወታችን ምስቅልቅሉ የወጣው? ስንቶቻችንን በእንተ ፈጣሪን ትተው በእንተ ነዋይ በሚቃጠሉ ሐሳቢያን እግዚአብሔርን አምነን ብቻ የእግዜር ናቸው በሚል ተጠግተናቸው አሊያም ተጠግተውን እርቃናችንን የሰደዱን? እኔን ጨምሮ ቁጥራችን የትየለሌ ሊሆን እንደሚችል አልጠራጠርም። ስለዚህም አማኝ በሙሉ ከዚህ በኋላ በፈጣሪም ማምናለሁ ግመሌንም አስራለሁ በማለት ኑሮውን በዛ አቅጣጫ ቢቀርጸው ውጤቱ አትራፊ ለመሆኑ ምንም ጥርጥር የለውም። እግዚአብሔርም በቃሉ ሲያስተምረን በምሳሌ ምዕራፍ 2 ቁጥር 11 ላይ ጥንቃቄ ይጠብቃል ማስተዋልም ይጋርድሃል በማለት በጥብቅ ይመክረናል። ቢያንስ ከዚህ በኋላ ኑሯችን በእምነትና በጥንቃቄ ቢሆን እግዚአብሔርን የምናገለግለውንም ሆነ እኛን ምሳሌ ለማድረግ የሚመለከቱንን ሁሉ ጠቅመን ማለፍ ያስችለናል። ማጠቃለያ፣ ወረርሽኙን በተመለከተ እንደ አማኞች እግዚአብሔር በራሱ ጊዜ ከምድሪቱ ላይ እንደሚያነሳ 100% እያመንን አያይዘን የዓለም ጤና ጥበቃና ሲዲሲ የሚያወጡትን መረጃ በመተግበር ርቀታችንን በመጠበቅ ጭንብል በማድረግና አሰልሰን እጆቻችንን በመታጠብ በጥንቃቄ ልንኖር እንደሚገባን አጽንኦት እየሰጠው ከዚህ በኋላ የምንኖርበት ጥቂት ጊዜ የሚሆን የበዛ ዕድሜያችንን እግዚአብሔርን ደስ አሰኝተንና ካለፈው ውድቀታችን ተምረን ለመኖር ጌታ ይርዳን በማለት ነገሬን ጨርሳለሁ። አበቃ። በመንፈስ ዘና Yele benya albe, yele benya albe.